ሰላም ጠና ይስጥልኝ የወርድ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ በቃል ቢሆን ዛሬ የምንመረው የወርድ ክፍል 613ቱን ህጎች የተመለከተ ነው እነዚህን ያው ከጀመርንበት ጀምሮ እንመራለን ዛሬ የምንጀምረው ሚስባ 16 ላይ ያለው ነው ቁጥር ሚስባ 16 ደርሰናል ወይም ትዛዝ ሸሎ ልሽቦር እጽም ምን ሀፔሳ ይለና ይማለት በፋሲካ ጊዜ አጥንት መስበር ክልክል ነው ይለናል ቦሪት ግና ስርዓት እንደ ተጻፈው የእስራኤል ልጆች ከግብጽ በወጡ ቀንና ፋሲካን ምግብ ሲያረጉ ይህን ስጋ ስትበሉ አጥንቱን ግን እንዳትሰብሩ ይላል ይህም ራሱ ልንረዳው አንችልም የወሬት ትእዛዝ ነው ይህም ዘጸአት ምዕራፍ 12 ቁጥር 46 ላይ እና 19 ላይ ቁጥር 6 ላይ ተጽፎ ይገኛል ማለት ነው ይህ አንዱ ትእዛዝ ነው አጥንት መስመር ክልክል ነው ያው በውስጡ ሌላ ህጎችም ስላሉት ለምን እንደሆነ ምክንያቱም እንደሆነ እኛ በደንብ ልንረዳው አንችልም ምክንያቱም በመጀመሪያ እንደገለጽኩት 80% የሚሆኑት ዋና አላማው ምን እንደሆነ እኛ ልንረዳው አንችልም እኛ ፈጣሪ ያዘዘንን ይሄን አርጉ ብሎና ይሄን ነገር አታርጉና እሱ ብቻ ነው እናደርገው ማለት ነው ስለዚህ ለምን ይሄን ሁሉ አጥንት መስመር ክልክል ነው ማለት ራሱ ምን አይነት ምግብ መብላት እንዳለብን ምን ምግብ አለመብላት እንዳለብን እንግዲህ ራሱ ስለሚያውቅ ይሄንን እኛ እናደርጋለን ማለት ነው እኛ ከፈጣሪ የፈለጠ ልናውቅ አንችልም አሁን ሚስባ 17 ላይ ሸሎ ያኸል አሬል ሚና ፔሳ ዝሬም ራሱ ያልተገረዘ ይሁዲ ከፋሲካው ቁርባን መብላት ክልክል ነው ይላል ራሱ ለብቻው ራሱ ህግ አለው ማለት ነው ከ613 ራሱ ያልተገረዘ ይሁዲ አይብላ ምግብ ይላል የምራሱ ለምን እንደሆነ ምክንያቱ ራሱ በደም ግልጽ አይደለም ነገር ግን ይህ የፈጣሪ ህግና ስርዓት ስለሆነ ግዴታ እናደርጋለን ማለት ነው ይህም ዘጸአት ምዕራፍ 12 ቁጥር 45 ላይ ተጽፎ ይገኛል አንሞ ሚስባ ወይም ሚስባት ኪዱሽ ብኾሮት በእረጽ እስራኤል የበኩርን ሰዓትን ስለመቀደስ ይለናል እንግዲህ በእስራኤል ምድር የተወለዱትን የመጀመሪያ ወንድ የሆነውን ሁሉ የሰውም ሆነ የቤት እንስሳት ቅዱስ ስለሆኑ ለፈጣሪ ይሰጣሉ ይለናል የመጀመሪያ በኩር ከሆኑት ከንጹህ ኮሸር እንስሳት መካከል ለፈጣሪ መቀደስ ወይም መለየት ያስፈልጋል ይለናል አንድ ሰው በግ ሊኖር ይችላል ያ የመጀመሪያው በግ የተወለደው ለፈጣሪ ለካህን ይሰጣል ይህ አንዱ ህግ ነው ወይም እንደዚሁም ደግሞ ወንድ ልጅ ከተወለደለት ያ ልጅ ደግሞ ለካህን ወይም ለፈጣሪ ይሰጣል ማለት ነው ስለዚህ አንድ ሴት ወንድ ልጅ መጀመሪያ ከወለደች አንድ ይሁዲ ሴት ወንድ ልጅ መጀመሪያ ከወለደች ይህ ልጅ በፈጣሪ እጅ ነው ማለት ነው ቀጥታ አውቶማቲክ ወደ ፈጣሪ እጅ አልፋ ስለዚህ እን ልጅ ወደኛ ለማስለቀቅና እኛን ልጅ እንድናዘው ማንኛው ነገር ልክ እንደማንኛው ልጅ እንድናስተምር ማንኛው እንደናረክ ከመግዘት አለብን በአምስት ብር በአምስት የጠገራ ብር ልክ እንደ ኢትዮጵያ በኃይለ ሥላሴ ዘመን ሲጠቀሙበት እንደነበረው የብር ጠገራ ብር አለን ጠገራ ብር እንደሚባለው እንደሱ አይነት ደግሞ በዚህ ባይውድ ስላይም ይባላል አምስት ብሮች እነሱ ይመነዘሩና እስከ 150 እስከ 200 ብር ይደርሳል ሲመነዘር ማለት ነው እሱን
ለካህን በመስጠት ልዩ የሆነ ሰረሞኒ ስላለው ዝግጅት ስላለው በዛን ጊዜ ከዚያ ከካህን ያን ልጅ ማስለቀቅ አለብን ማለት ነው። ያን ልጅ ካላስለቀቅን የኛ ልጅ አይደለም ማለት ነው። በፈጣሪ ልጅ ስለሆነ የፈጣሪ ልጅ ነው። ስለዚህ ያን ልጅ ለማስለቀቅ በአምስት ብር እንገዛዋለን ማለት ነው። የራሳችን ልጆች የራሳችን ልጅ። ስለዚህ ይህን ራሱ አንዳንድ ጊዜ ወንድ ልጅ የመጀመሪያ ሲወለድ በየጸሎት ቤቱ ባለው ስነ ስርዓት ዳሽ ብታዩ በጣም ትገረማላችሁ ማለት ነው። የወለ ትግ ዛሬም ድረስ ነው የሚፈጸመው። ይህ እናቱ እስራኤላዊ ስትሆን ብቻ ነው። ባለፈው ነገር ያለው ተምረናል። እናቱ የእስራኤል በደም ነው። እንግዲህ ዘርነት እንግዲህ በዜግነት አይደለም። እስራኤል ሀገር አሁን ለምሳሌ አንድ የሚያሳስተን አንዱ እስራኤል ዜግነት የሚባል ነገር አለ። የሀገሪቱ መንግስት አንድ ሰው ከይሁዲ ጋር ከተጋባች ወይም ከተጋባ አምስት ዓመት ከሞላ በኋላ የእስራኤል ዜግነት ይቀበላሉ። ዜግነት ምን ወኘን አይደለም። ይህ እኛ የምንማረው ህግና ስርዓት የፈጣሪ ህግና ስርዓት እንጂ ከመዲናት እስራኤል ከእስራኤል ህግና ስርዓት ጋር ምንም አይገናኝም። ሰማይና መሬት ነው። ስለዚህ እኛ ማወቅ ያለብን የኦሪት ህግን ፈጣሪ ያዘዘውና የእስራኤል ሀገር ዛሬ የሚተዳደሩበት የዲሞክራሲና ህግ ተቃራኒ ነው። ስለዚህ አብሮ ሄደ ይህን መውሰድ የለብን መረዳትም አለበት። እኛ እስራኤል የምንለው በደም ነው። እናቱ እስራኤላዊ ስትሆንና ያ ልጅ ከዚያች ሴት የተወለደ ወይም የተወለደች እሱ ብቻ ነው። እኛ የሚመለከት የህግና ስርዓት የሚመለከት ያንስ ብቻ ነው። እናቱ ግን በደም የእስራኤል ዘር ከሌላት ያ ልጅ የሚወለደው ልጅ ይሁዲ አይደለም። ራሱ እሱ ብቻ አይደለም እንኳን ግርዛት ወይም ሌሎች ነገር ይሁዲነት አይደለም። ከፈለገ ግዩር ማድረግ ይችላል ራሱ ማለት ነው። ስለዚህ ለብቻ ራሱን የቻለ ህግ ስላለ በግዩር ትምህርት ውስጥ እንመራዋለን። አሁን እዚያ ውስጥ አንገባም። ነገር ግን ይህን ለማድረግ ያች ሴት ወንድ የመጀመሪያ የተወለደ ከእስራኤል ሴት የተወለደ ያ ልጅ የፈጣሪ ስለሆነ ያ ልጅ ማስለቀቅ አለብን ማለት ነው። ስለዚህ እስከዛ ድረስ በኩሩ ነው የመጀመሪያ ልጅ ነው የተወለዱ ካሉ ዛሬም ድረስ በካህን በአይሁድ ካህን እነሱ ውስጥ ሂዶ በአምስት ብር ራሱን መለወጥ አለበት ማለት ነው። ይህን ካላደረገ ግን ለጤናውም ጥሩ አይደለም፣ ለተለያዩ ነገሮች ብሎ ያጋልጣል። ስለዚህ ይህን ትምህርት ከሰማችሁ ጀምሮ እያንዳንዱ ይሁዲ ይህን የበኩር ልጁ ነው ይህን ካላደረገ አሁንም ቢሆን ማድረግ ይችላል ማለት ነው። 20 ዓመትም ቢሆኑ 30 ዓመትም ቢሆኑ ግዴታ ስላላደረገው አሁንም ማድረግ ይችላል። ይህን በአካባቢያችሁ ላለው የቶራ መምህር መንገርና እንዴት ማድረግ እንዳለብን ነገራችኋል ማለት ነው። ሌላው ደግሞ የበኩር እንስሳ በኩርም እንደዚህ ነው። አንድ በግ ወንድ ከተወለደ ያ ቀጥታ ወደ ካህን ወደ ቤተ መቅደስ ይሰጥና ለዚያ ካህን ይሰጣል እንጂ ለእኛ መጠቀም አትችልም። ከዚህ ላይ አንድ የሚነግረን ነገር በሙሉ ይህ የኮሸር ወይም የተፈቀዱ እንስሳዎች መካከል ነው። ከዚያ ውጭ ደግሞ አህያ የሚባል አህያ አለ። አህያ ደግሞ ልጅ ውርንጭላ ይባላል ነው የአህያ ልጅ ውርንጭላ ይባላል። እሱ ደግሞ ለፈጣሪ መሰጠት አለ የመጀመሪያው ልጅ የመጀመሪያው በኩር ሆኖ ስለተወለደ ማለት ነው። ይህ የአይሁድ ሰው አህያ ነው። እሱም በእስራኤል ሀገር ነው የሚለው እንግዲህ የእስራኤል እንስሳ አህያ ከሆነ ያ አህያ ሲወልድ ወንድ ውርንጫ ከሆነ ያን ወስዶ ለካህኑ በበግ መቀየር አለበት ማለት ነው። በበግ ያንን አህያውን ምክንያቱም አህያው ቅዱስ ስላልሆነ ለካህኑ ቢሰጠው ምንም ዋጋ የለውም። ስለዚህ ያንን አህያ ከፈለገ ያ ካህን ወስዶ ይሸጠዋል፣ ችግር የለም። እኛ ግን መስጠት ያለብን ለዚያ ካህን ግን አንተ አህያውን ከፈለግከው አንተ በበግ መቀየር አለብህ ማለት ነው። በበግ ካልቀየርከው ግን ዝም ብዬ አህያውን ብቻ እጠቀማለሁ ካልክ አትችልም። ለምን? አህያ ቅዱስ ነው። ስለዚህ ቅዱስ ስለሆነ ያ አህያ ሌላም ሰው እንዳይጠቀምበት፣ ጎረቤትም ሆነ ሌላ ወስዶ እንዳይጭነው ወይም ለተለያየ አገልግሎት ላይ እንዳይጠቀምበት ያ አህያ መገደል አለበት። ሲገደልም የራሱ ያገዳደል ህግና ስራ ለብቻው አለው። ዝም ብሎ አይደለም የሚገደለው፣ የራሱ ህግና ስርዓት አለው። በዚህ አይነት መንገድ የአህያ ይገደል ማለት ነው። አልሰጥም ካልክ ወይም በበግ አልቀየርም ካልክ
ያ ቅዱስ ስለሆነ ይህ እንስሳ ካልሆነት 2 ሚሊዮን ወይ 3 4 ሚሊዮን ከእንስሳት መካከል ቅዱስ አህያ ነው ማለት ነው። እንግዲህ በተቃራኒው ደግሞ እርኩስ የሆነ ከእንስሳዎች መካከል በሙሉ ደግሞ ውሻ ነው። ውሻ ከረከሱ እንስሳት መካከል አንዱ የመጨረሻው ደረጃ ያለው ውሻ ነው። ስለዚህ ይሁዲ የሆነ በቤት ውስጥ ውሻ መያዝ ክልክል ነው። ብዙ ነገሮች በሽታ ያመጣል። እሱ ብቻ አይደለም ለቱማ ወይም እርክስና ያመጣል በቤት ውስጥ ማለት ነው። ስለዚህ አይታችሁ እንደሆነ በአይሁድ ግና ስርዓት የሚሄድ ይሁዲ ውሻ አይዝም። ከህግና ስርዓት ውጪ የሆኑ ሰዎች ናቸው ውሻ የሚያሳድጉት። በተለይ አሁን እኛ ዛሬ መናያቸው ራሻዎች ከውሻ ጋር ያላቸው ግንኙነት በጣም የተቀራ ነው። ከወሊድ ጋር ግን ስናደርግ ስራ አይደለም። ከእኛ ከአፓርትመንታችን ውስጥ ከምኖርበት ጎረቤት ውስጥ ውሻ መያዝ ክትልክ ነው። ውሻ መያዝ የሚፈልግ ራሱ ከውጭ ራሱን የቻለ ልክ እንደ ገጠር እንደ ኢትዮጵያ በምኖርበት እንደ ገጠር ቤት ለብቻው ከሌሎች ነገር እንዲከላከልለት እንዲጠብቀው በሌሊት ከጅብ ከተለያዩ አውሬዎች እንዲጠብቅለት ነው። እነዚያን ከብቶችም ሆነ ንብረቱን። ከዚህ ግን አቤትን እኛ የውሻ ቀላቢ ነን። አሁን እኛ ውሻ እናመጣለን፣ ውሻ እናገለግላለን፣ ምግብ እንገዛለታለን፣ እናገለግላለን። ይህ ሁሉ ከወሬት ህግና ስርዓት በተቀራኝ ነው ማለት ነው። እሱ ብቻ አይደለም። ስለዚህ ትልቅ ርክስና ስላለው ራሱ ውሻን በውሻ ንግድ የተሰማሩ አሉ። ውሻን በውሻ ገንዘብ የተለወጠና የተሰጠ ገንዘብ ለቤተ ክነሴት ወይም ለቤተ መቅደስ ማቅረብ ክልክል ነው ይልናል። ስለዚህ ሁለት ነገሮች ፈጣሪ አይፈልጋቸውም። ለምሳሌ በሴት መተዳደር የሚኖሩ አሉ። ለምሳሌ ሴት አዳሪነት የሚባላሉ በገንዘብ ትሰጠዋለች፣ እዚያ ይተኛታል ማለት ነው። ያ ገንዘብ የሚለዋወጥበት ገንዘብ ለቤተ መቅደስ መስጠት ክልክል ነው። ለስዕለትም ሆነ ለተለያዩ ነገሮች ለቤተ ክነሴት እንዲገዛበት ያ ገንዘብ እርክስና ስላለው ያ ገንዘብ መሰጠት አለበት። በውሻ ንግድ የተገኘ ገንዘብና በሴት ንግድ የተገኘ ሁለቱ ገንዘቦች የረከሱ ስለሆነ ለቤተ ክነሴት ለቅዱስ ነገሮች መሸጥ ክልክል አይሰጥም። ስጦታም ክልክል ነው። እንደዚህ ክልክል ናቸው ማለት ነው። ምክንያቱም እርክስናውን አብረው ስለሚያመጡት ነው ከቤተ መቅደስ ጋር። ስለዚህ ሁለቱ ገንዘቦች ራሶቹ የረከሱ ናቸው። በዚህ ምክንያት ራሱ ምን ያህል ውሻ እርኩስ እንደሆነ በፈጣሪ ዘንድ እንማራለን ማለት ነው። በተቃራኒው ደግሞ አህያ ምን ያህል ቅዱስ እንደሆነ እንማራለን ማለት ነው። ይህን የሚነግረን ራሱ ያለ ፈጣሪ እኛንም ሆነ እንስሳዎችን ሁሉ የፈጠረው ቅዱስ አምላክ ማለት ነው። እና ስለዚህ እያንዳንዱ ይሁዲ ይህንን የመጀመሪያ ልጅ ያረጋ የሚነግረን ዘጸአት ምዕራፍ 13 ቁጥር 2 እንዲሁም ዘዳግም 15 ቁጥር 22 እና 14 26 ነው። እና ሌላም ብዙ ምንጮች አሉ። በጣም ብዙ ምንጮች ናቸው ያሉ ግማራ ምድራሽ በሙሉ አሉ። በዚያ ውስጥ ማግኘት ይቻላል ማለት ነው። አሁን ወደ ሚጽባ 19 እናልፋለን ማለት ነው። ሸሎ ለኢኮል ሐመስ በፔሳህ አንደም በፋሲካ ጉዳይ ላይ በጣም ብዙ ጉሽ ናቸው አሉ። ራስ ደግሞ በፋሲካ ወቅት የወካ ነገር መብላት ክልክል ነው ይላል። መጀመሪያ ተማርነው በፋሲካ ጊዜ መብላት አለብን ይላል አድርግ የሚለው ነው። አሁን ደግሞ በፋሲካ ወቅት የወካ ነገር መብላት ክልክል ነው ይላል። ስለዚህ አንደኛው አድርግ ብላ በፋሲካ ዘንድ የወካ ቂጣ ብላ ይለናል። ሌላው ደግሞ የወካ ነገር አትብላ ይለናል ማለት ነው። ለምን ሁለት ጊዜ በተቀራኒ ነገር የጻፈው? ቅጣቱን ለማብዛት እና ወይም ይህን ስዛ ስንፈጽም ደግሞ በረከታችን ለማብዛት ነው። ሂርባ ላሄም ቶራ ሚጽወት አንዳንድ ጊዜ በኪድ በካሌጅ ውስጥ ቶራ ተምረው ሲጨርሱ ካሌጅ ይባላል ራቢያናና በቀበና ካሾመር ራዛቀሮች ባርኮ ለዛኮት እስራኤል ባላይም ቶራ ሚጽወት ይላል። ለፊካህ ሂርባላይም ቶራ ሚጽወት። ስለዚህ የእስራኤል ልጆችን ብዙ ትእዛዝ ሰጣቸው ይላል። ብዙ ትእዛዝ ማለት ከሰባቱ ህጎች እጥፍ ድርብ አድርጎ ማለት ነው። ይህ ለዓለም ህዝቦች ሰባት ህጎች አሏቸው፣ ሰባት ብቻ።
ለኛ ደግሞ እንደዚሁ 613 ህጎች አላቸው። ከሰባት ህጎች ጋር ስናወዳድረው እጅግ በጣም ብዙ ነው። ስለዚህ ይሄንን የሰጠነኛ በዚህ ትዛዝ ነገር ጥሩ በረከትና ጥሩ ዋጋ እንድናገኝ ነው ማለት ነው። ለዚህ ይህ በፋሲካ ወቅት ማንኛውም የወካ ነገር መብላት ክልክል ነው ይለናል። ይሄም የት ላይ የተጻፈው? ዘጸአት ምዕራፍ 13 ቁጥር 3 ላይና የባቢሎን ታልሙድ ግማራ ፍሳህም 2:3 ላይ ተጽፎ ይገኛል ማለት ነው። አሁን እንግዲህ ህጎቹ በጣም ብዙ ናቸው። ወቦስና እኛ ግን እንደ ዋና ዋናዎቹ ሶርሶችን ነው እንመነማራቸው። ያንዳንዱ ተዛዛት ለብቻው አመት ብንማረው አያልቅም፣ ትልቅ ነው። ስለዚህ በዚህ በመናመስተምረው ግዜ ያልገባች ካለ ጥያቄያችን ጥያቄቱና የህግ ምንድነው ለምንድነው ብላችሁ ብትጠይቁኝ እኔ ላብራራላችሁ እችላለሁ ማለት ነው። አሁን ሚስባ 20 ወይም ቁጥር 20 ላይ ምን ይላል? ሸሎ ያርኤላኑ ሐሜስ በፔሳ በፋሂ ማለት በፋሲካ ወቅት በቤተ ውስጥ የወካ ነገር እንዳይታይብህ ይላል። እንዳይገኝና እንዳይታይብህ ልዩነት አላቸው። ከአሁን በፊት የተማርነው እንዳይገኝ ነው። እዚህ ደግሞ እንዳይታይ ነው። በአይን ራሱ ማየት ክልክል ነው። አይታችሁ እንደሆነ አንዳንድ ሱቅ ስንሄድ በዚህ በሰባት ቀን የፋሲካ ወቅት ስንሄድ እንደ ሐሜት ወይም የወካ ነገር የሚባለው ታሽገዋል። በተለያዩ ፕላስቲክ ነገር ተሸፍነዋል። ለምንድነው? በአይን ማየት ራሱ ክልክል ስለሆነ ማለት ነው። በቤታችን ውስጥ አንድ ጊዜ የወኩ ነገሮች ለይሁዲ ላልሆነ የተሸጠዋለ ወይም ለጎይም የሸጣሉ። ከቤታችን ውስጥ ካለው ሆነ ብናስቀምጠው ባለቤትነቱ በእኛ ስላይሆን በይሁዲ ባልሆነ ህዝቦች ዘንድ ስለሚሸጥ ያ ይሁዲ ያልሆነ ሰው ከቤታችን ወስዶ ወስዳለሁ ካለ መውሰድ ይችላል ማለት ነው። ምክንያቱም ስለተሸጠ። ስለዚህ ያን ቦታ እንሸፍነዋል ማለት ነው። ታሽጓል የሚባል ነገር አለ። ታሽጓል፣ የእኛ ንብረት አይደለም ማለት ነው። ስለዚህ ይህ ባለቤትነቱ ያለው በይሁዲ ባልሆነው በጎይም ህዝብ ዘንድ ነው። ስለዚህ ያ ሰው ከፈለገ በፋሲካ መውጣት ይችላል። ከፋሲካ በኋላ ግን ያው በስምምነቱ ዘንድ ይመልሳል ማለት ነው። አሁን ግን ባለቤትነቱ በዚያ ሰው ስለሆነ በአይናችን ራሱ ማየት ክልክል ስለሆነ እናሽገዋለን ማለት ነው። ለዚህ ነው እናሽገው እና በሱቅ ስንሄድ የወኩ ነገሮች እና ያልወኩ ነገሮች ሲለይ የአልወኩ ነገሮች በሙሉ የሚታሸጉት በአይን ማየት ክልክል ስለሆነ ማለት ነው። ይህም የት ነው የተጻፈው? ዘጸአት ምዕራፍ 13 ቁጥር 7 ላይ እንዲሁም የባቢሎን ታልሙድ ግማራ ቤጽጻ ምዕራፍ 7 ቁጥር 2 ላይ ተጽፎ ማለት ነው። ሌላው ሚጽባ ሲፑር ጽያት ምጽራይም የፋሲካን ታሪክ ለልጆች ስለመተረክ ይለናል። ይሄ ደግሞ 21ኛው ትእዛዝ። እንግዲህ የምናውቀው የፋሲካ ትእዛዝ ከግብፅ የወጣንበት ቀን በየፋሲካ ማታ እያንዳንዱ ቤተሰብ ይቀመጣል፣ ቂጣ ይበላል። ከዚያ ከመብላቱ በፊት ታሪክ ይተረካል። ስለ ፋሲካ ታሪክ ከግብፅ ማታ እንዴት እንደወጣን ምን ነገር እንደተፈጸመ አስር ትእዛዝ በዚህ አይነት መንገድ ነው። እንግዲህ ከዛሬ 3332 ዓመት ጀምሮ እስከ ድረስ ይህን ነገር እያደረግን ነው። ስለዚህ ሀጋዳ ሸልፔሳ የሚባል አለ። የፋሲካ ታሪክ መተረኪያ መጽሐፍ ራሱ ለብቻው ይቻላል። በዚህ ጊዜ እያንዳንዱ ይሁዲ በያለበት ሀገር በሚገባው ቋንቋ ለልጆቹ የፋሲካን ታሪክ መንገድ አለበት ማለት ነው። ምክንያቱም የእስራኤል ልጅ ዋና አወላለዱ ወይም አመራረቱም ከግብፅ ነው የሚመነጨው ማለት ነው። ስለዚህ ሁላችን በየቀኑ የምናደርጋቸው ትእዛዛት በሙሉ ከግብፅ ጋር ይገናኛሉ። ስለዚህ እኛ ስለ ግብፅ አወጣት ራሱ በአመት አንድ ቀን ብቻ በፋሲካ ሌሊት ብቻ ሳይሆን በየቀኑ እናስታውሰዋለን ማለት ነው። ቅዱስ ስናረግ ዘኸልጽያት ምጽራይም እንላለን። ምዙዛችን በየቤታችን ያለው ምዙዛ እሱ ራሱ ከግብፅ ምድር በወጣን ጊዜ ደም በጉታርዶ ደም ላይ መቃኑ ላይ የተቀበው ነው። በሱ ምክንያት ደግሞ እነዚህ አራት ፓራሻዎች የተጻፉበት ምዙዛ የሚባለው አለ። እሱ በየ24 ሰዓት ሙሉ በቤታችን ውስጥ አለ። በሱ ራሱ ከግብፅ መውጣችን ያስታውሰናል። ሌላ ደግሞ ጽጽት የሚላለው ስንለብስ ደግሞ እሱም ዘኸልጽያት ምጽራይም ነው።
ብርካታ ማዞን የምግብ ስንባለ ስንባለ ከዚያ ምጽያት ነው። በአጠቃላይ የማንኛውም ለግስና ይሁዲ እኛ በቀን ቢያንስ ከመቶ ከመቶ 30 ጊዜ እስከ 150 ጊዜ በቀን እናስታውሳለን ማለት የግስን አወጣት። ስለዚህ ከዛሬ 3330 ዓመት ጀምሮ የእስራኤል ልጆች ስለ ግብጽ አወጣት አንድም ቀን ተረስተው ያውቁም። የግን በሌል በዚያ ሌሊት ግን ሁሉ ቀን በየአመቱ በቃ ለብቻው ተዘጋጅቶለት ታሪክ ብቻ የሚነገርበት ነው። ዋናው ሁለት ነገሮች ናቸው እዚህ ላይ በፋሲካ የሚደረጉት። አንዱ የፋሲካ ምግብ መብላት የቦካ ነገር አለ መብላትና የቂጣ መብላት ሲሆን ወይም መራራ ይበላል። ከዚያ ደግሞ ያለው ደግሞ የፋሲካን ታሪክ መንገር ነው፣ ለልጅ ማስተላለፍ ነው። ከዚህ ነው ከአባት ወደ ልጅ ከልጅ ወደ ልጅ እያለ የሚሄደው በዚያት መንገድ ነው። የእስራኤል ልጆች የሚነገር ነው። ትፍሊን ራሱ በየቀኑ የምናስገረው ራሱ ካደሽ አራት ፈራሻዎች አሉ። ከእጃችንና ከራሳችን የምናደርገው ትፍሊን አለ። እሱ ራሱ የሚያስታውሰን ከግብፅ ግን መውጣታችን፣ እሱን በየቀኑ እናስታውሳን ማሰረገ። ስለዚህ ይህ በዚህ ቀን ሁሉም ሰዎች ልጆቻቸው በተለይ ቀደም ብሎ ማስተኛት አለባቸው። ከፋሲካው ሰዓት እንዳይደክማቸውና እንዳይተኙ ቀደም ብሎ ቀን ማስተኛት፣ ከዚያ በኋላ ማታ ያመሻሉ ማለት ነው። ስለዚህ ልጆቻችን እናስተኛለን ቀደም፣ ከዚያ በኋላ ማታ ምሽት ነቅተው ይህን የፋሲካ ታሪክ እንዲከታተሉ እና ከዚያ በኋላ እያንዳንዱ ልጆች ይጠይቃሉ ማለት ነው። ከዚህ ላይ ጥያቄዎች የሚጠርቡት እዚህ ነው። ልጅ አባቱን ወጥሮ ይጠይቃል። ስለዚህ የፋሲካ ሌሊት በአራት አይነት ይከፈላሉ። በአራት አይነት የሚከፈል ምንድን ነው? ሀኻም፣ ራሻ፣ ታም እና ሸሎዳ ልሸዋል። ይህ ማለት ነው የመጨረሻው አራተኛው ልጅ መጠየቅ አይችልም የሚል ነው። ስለዚህ መጠየቅ ካልቻለሳ አንተ ጠይቅለት ነው የሚለው። እንግዲህ በአይሁድ ሕግና ስርዓት መጠየቅ ግዴታ ነው። ግዴታ ብቻ ሳይሆን አንተ መጠየቅ ካልቻልክ ሌላ ሰው ለአንተ እንዲጠይቅልህ ጠበቃ መያዝ አለብህ ማለት ነው። ቷቸዋ። ስለዚህ እያንዳንዱ የት ነው የምንማረው እኛ? ከዚህ ከፋሲካ ሕግና ስርዓት አትጠይቁ የሚባል ነገር የለም በአይሁድ ሕግና ስርዓት። ለምን? እውነት ከሆነ የት ይሄዳል? አይጠፋ፣ አይሰወር። እውነት ከሆነ ያው ነው። ዛሬም ብትጠይቀው፣ ነገ ወዲያም ብትጠይቀው፣ የዛሬ ዓመትን ብትጠይቀው፣ የዛሬ 1000 ዓመትን ብትጠይቀው አይቀየርም። እውነት እሰስት አይደለም። ስለዚህ ማንኛውም ሰው መጠየቅ ይችላል። መልስ ካላወቅ ሌላ ሰው አስተላልፍ እንጂ ሰዎችን አትጠይቅ መጠየቅ ክልክል ነው ማለት አይቻልም። ይህ ራሱ በወይት ግራስ ተቃራኒ ነው። ይህ አትጠይቁ የሚባለው መልስ ያሌላቸው ሰዎች ናቸው። ወይም በሌሎች ሃይማኖቶች ሁሉ መጠየቅ ክልክል እንደሆነ ሁላችን እናውቃለን። ለምን ነው የማይጠየቀው? ከየት ያገኙት መልሱ? መልስ ደግሞ ለማግኘት ደግሞ መማር ያስፈልጋል። ሳትማር ማስተምራት አትችልም። ስለዚህ እነዚያን ጥያቄዎች አንተ ካልቻልክ ሌላ ሰው ጠይቀህ ሄደህ ጠይቀህ ያን ሰዎች ለሚጠይቁት ሰዎች ማቅረብ መስጠት አለብህ እንጂ ክልክል ነው መጠየቅ ክልክል፣ እንደዚህ አይጠይቅም ይባል። ይህ ለዚህ ከኦሪት ጋር የሚቃረን ነው ማለት ነው። ስለዚህ የሚነግረን በፋሲካ ማታ እያንዳንዱ ልጅ መጠየቅ አለበት አባቱን። እንግዲህ የሚጠብቁ አባቱን ነው። አባቱ ያን ደግሞ ያ ወላጅ መናገር አለበት። እንደሚታወቀው አባት ልጁን አይዋሽም፣ ውሸት አያስተምርም። ሌላውን ሰው ሊዋሽ ይችላል፣ ጎረቤቱን፣ ጓደኛውን፣ ወንድሙን፣ እህቱን፣ ሚስቱን፣ የተለያዩ ነገሮች ሊዋሽ ይችላል። ልጁን ግን ሊዋሽ አይችልም። በዚህ ምክንያት ሌላ ጥያቄ ቀርቦልኛ። በዚህ ምክንያት ለብቻው ራሱ እናቸላል ነው። እንደዚያ ከሆነ ለምን ይሁዲ ልጁን ካልዋሸ፣ ክርስቲያኖች ልጆቻቸውን ካልዋሹ፣ እስላሞች ልጆቻቸውን ካልዋሹ፣ ፕሮፌሰሩ ልጁን ካልዋሸ፣ ዶክተሩ ልጁን ካልዋሸ፣ እንደዚህ እንትን አለ፣ ጥያቄ አለ። ልጁን ካልዋሸ ታዲያ ልጁን እንደማይዋሽ ከተማር፣ ሰው አባት ልጁን እንደማይዋሽ ከተማር፣ ይህ ሁሉ እንዴት ነው የሚሆነው የሚል ጥያቄ ቀርቧል። እሱን ሌላ ቀን ለብቻው እንመልሰዋለን ማለት ነው። ጥሩ ጥያቄ ነው በዚህ ምክንያት እና ስለዚህ ማንኛውም ጥያቄ መልስ አለው። ስለዚህ እነዚህ ልጆች ሲጠይቁ ማዳመጥ አለብን። አዳምጠን የሚጠይቁት ጥያቄ ማንኛውም ጥያቄ መጠበለ። ስለዚህ እኛ እንዲጠይቁ ነው የምንሰጣቸው።
ለዚህ ነው የፋሲካ ሰዓት የጥያቄ ልጆች መጠያቂያ ጊዜ የሚባለው። ይህ ራሱ በዚህ ግስ ስርዓት ላይ ራሱ አመት ብንማር ራሱ አይበቃም። ምክንያቱም በጣም ብዙ ህጎች አሉት ራሱ በዚህ ላይ። ስለዚህ እያንዳንዱ ይሁዲ በዚህ ቀን በፋሲካ ሌሊት ለልጁ የልጁን ጥያቄ መቀበልና ያንን ጥያቄ መልስ ለልጁ መስጠት አለበት። ብዙ አይነት ጥያቄ ነው ልጆች የሚጠይቁት። እነዚያን ታቱ አይ አጠጠቀ አንተ የምትጠይቀው ጥያቄ አይደለም አይባልም። ማንኛው ጥያቄ ልጁ የሚለንሰውን መመለስ አለበት። ካለወቅሽ እንግዲህ የፋሲካ በዓል እንግዲህ ነገ ወዲያ እኔ ጠይቄ መምህሬን ጠይቄ ወይም የቶራ ሊቅን ጠይቄ እነግርሃለሁ ብሎ መልስ መስጠት አለበት እንጂ አይ የልጅ መጠየቅ አይችልም የልጅ ጥያቄ አይደለም ወይም ክልክል ነው ማለት አይፈቀድም። ይህም ራሱ ከኦሪት ሕግና ስርዓት የሚቃረን ነው። ስለዚህ ማንኛውም ሰው ይሁዲም ሆነ ያልሆነ ማወቅ እውነትን ለማወቅ የሚፈልግ ሰው መጠየቅ ይችላል። አትጠይቅ የሚባል ነገር የለም በይሁድ። ስለዚህ አንዳንድ ሰዎች ይነግሩኛል፣ ብዙ ሰዎች አብዛኛው ለምን ወደ እኔ የሚደውሉት በግል ይደውሉልኛል፣ በለምን ነው በአደባባይ መጠየቁ? ሲጠይቁ ምንድን ነው የሚሏቸው ሰዎች፣ ከሌ እኮ የጠየቀው ይሄ ነገር ስላለበት ነው፣ ይሄ ችግር ስላለበት የሚባል ነገር አለ። የሁሉም ሞኝነት ነው። አንተ እያንዳንድ እውነቱን ሁሉ የማወቅ ግዴታና መብት አለብህ። ማንም ሰው እውቀት ኑሮ ከእውቀት ጋር የተወለደ የለም። ሁላችንም ከተወለድን በኋላ ነው ስንት እየጠየቅን ያወቅ ነው። ስለዚህ አንተም አንቺም እኔም ሁላችንም መጠየቅ አለብን። ስለዚህ በአይሁድና ስነት እመኑ የሚባል ነገር የለም። አንተ ጠይቀህ መቶ መቶ የማረጋገጥ መብት አለብን። ሳትጠየቅና ሳትረዳ ካረክ ኃላፊነቱ ያለ አንተ ነው። ጥሩም ሆነ መልካም ማለት ነው። ስለዚህ መቶ ለመቶ ነገር ለማወቅ የሚፈልግ ማንኛውም ሰው ግዴታ መጠየቅ አለበት ማለት ነው። መቶ በመቶ እስካውቀህ እስካልተረዳውና አንተ በተግባር እስካልፈጸምከው ድረስ እውቀት አይባልም። ስለዚህ ሰዎች አንደኛ ማወቅ አይፈልጉም፣ ካወቁ ያ እውነት ስለሚያስገድዳቸውና እንዲያደርጉ ስለሚያገድ አይጠይቁም። አብዚያ ደግሞ ሌላ ደግሞ ምንድነው ይሄ ዝም ብሎ ውሸት ነው ወይም ትክክል አይደለም በማለት እንዳይጠይቅ ሰውን ያደርጉታ ማለት ነው። ለምን እውነት የለም የሚባል ነገር አለ ባለመዝበብ ዘንድ፣ በተለይ በፈላስፋዎቹ ዘንድ አንድ እውነት የሚባል ነገር የለም። ምንድን ነው ያለው ራሱ ሁሉም ሰው እውነት አለው ኮለካድ በየመት ሸሎ፣ ሁሉም ሰው የራሱ እውነት አለው ብላሉ። ለምን ነው እንደዚህ ያደረጉት? አንድ እውነት መኖሩን ካወቁና ካረጋገጡ እነሱም እንደፈለጉት ማድረግ አይችሉም። ስለዚህ አንድ እውነት መኖር ስለማይፈልጉና ማወቅ ስለማይፈልጉ እና እንደፈለጋቸው እየተቀያየሩ ልክ እንደ ስስት አንድ ጊዜ እንደዚህ አንድ ጊዜ እያሉ ለመኖር ሲፈልጉ አለማወቅ ነው የሚመርጡት። ይህ ነው አንዱ ትልቁ። ስለዚህ ደግሞ ማንኛውም ሰው ዝሮ ዝሮን እኛ ፍጡርነን የተፈጠርን እስከሆን ድረስ ሳንወድ በግድ ለምን እንደተፈጠርን ለምን ወደዚህ ምድር እንደተመጣና አላማችን ምን እንደሆነ ግዴታ ማወቅና መጠየቅ አለብን። በእርግጥ ይህ ጥያቄ የሚመለሰው በአይሁድ የቶራ ሊቃውንቶች ብቻ ነው። ምክንያቱም መመሪያ የተቀበልነው እና ያለን እኛ የእስራኤል ልጆች ብቻ ነን ማለት ነው። ከዚህ ውጪ ፕሮፌሰር ጥያቄን አይመልሰውም። ዩኒቨርሲቲዎች ይህን ጥያቄ ሊመልሱት አይችሉም፣ የላቸውም መረጃ የላቸውም ነው። ፕሮፌሰር ሊመልሰው አይችልም። ዶክተር ሊመልሰው አይችልም። ሳይንስ ሊመልሰው አይችልም። የተለያዩ የሃይማኖት መሪዎች ሊመልሱት አይችልም። የሚትል በቶራ ሊቃውንቶች ብቻ ነው። ይህንን በቅደም ተከተል ወደፊት እንማራለን። ዛሬ ያው ከጽያት ምጽራይም ከግብፅ ታሪክ አተራከል ላይ ያለውን ትምህርት እናጠቃላለን። በሚቀጥለው ሚጽባህ 22 ላይ ጀምረን እንማራለን ማለት ነው። ስለ አዳመጣችሁ አመሰግናለሁ። ባሩክ አሉና ለዓለም አሜን ወአሜን።